Jeni, Janta, Janci. Kannst du schon mit Handgebiet? Katalana, Katalanus, bis gehen. Katalana, Jungen, zu lernen. Was sind die Menschen, die man als Handgebiet haben? Die Menschen, die viele Menschen haben. Karum, es kann verschreien, als China. Die Tafel, die Namen, die Kapitän, die Natur. Hai, alles muss nach Dorn. ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሶስተኛ ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር አቃፊነት እንደዚህ መሆኑን አውቀ ተነስ። አድዋ 1888 ዓመተ ምህረት የአውሮፓ ሀገራት አፍሪካን በተከራመቱበት ዘመን ኢጣሊያን ኢትዮጵያን በቅኝ ግዛቷ ለማድረግ መንገድ የሚከፍትላትን የውጫሌውን ከአጼ ምኒልክ ጋር ውጫሌ ከተማ ላይ በተወካዩዋ አንቶሊኒ መሰረት ተዋዋለች። Thank you.
በዚህ ሁኔታ ተጠናቀቀ። በዘመናዊ የሰው ልጅ ታሪክ የጥቁር አፍሪካ ኃይ ዘመናዊ የሆነውን የአውሮፓን ጦር ሲያሸነፍ የመጀመሪያው ነበር። ከዚህ በኋላ አውሮፓውያን የበላይና ልዩ ፍጥር ተደርገው መታየታቸው አበቁ። አሃዱ የዳንስ ቡድንን በጣም እናመሰግናለን። እስከ አንድ ጊዜ ከፍ ያለ ከፍ ያለ እናፈስ ፈልጋችኋል። አንድ መቶ 26ኛውን ዓመት ያድዋ ድል ዝግጅታችንን አድምቀዋል። እናመሰግናለን።